የምሽቱ እንግዳ አቶ ሀብታሙ አያሌው ናቸው። የተቃዋሚው አንድነት ፓርቲ የቀድሞ ቃል አቀባይ በሽብር ወንጀል ተከሰው እስር ቤት በቆዩባቸው ሁለት አመታት በምርመራ ሳቢያ ደረሰብኛሉት ከባድ ስቃይ አሁን ለሚገኙበት የጤና ቀውስ እንደዳረጋቸው ባለፈው ረቡዕ መግለጣቸው ይታወሳል። ወህኒ ቤቶች ውስጥ የሚፈጸሙ ጭካኔ የተመላባቸው ልዩ ልዩ የምርመራ አይነቶች በአብዛኞቹ እስረኞች ላይ ህልፈትን ጨምሮ ለበርካታ የጤና ችግሮች እንደሚዳርጉም አቶ ሀብታሙ ይናገራሉ። አቶ ሀብታሙ አያሌው በቀጣዩ ሁለተኛውና የመጨረሻ ክፍል ቃለ ምልልስ ላይም ስለ ምርመራ አይነቶች ሲዘረዝሩ የሚሰጧቸው ማብራሪያዎች እጅግ ዘግናኝ በመሆናቸው ልጆችን እንዳያደምጡ ያደርጉ ዘንድ የወላጆችን ትብብር እንጠይቃለን ይላል። አቶ ሀብታሙ አያሌውን ያነጋገራቸው የፕሮግራሙ አዘጋጅና አቅራቢ ሰለሞን ክፍሌ። እንደምን አመሽታችኋል የተከበራችሁ አድማጮች። ባሳለፍነው ረቡዕ ከአቶ ሀብታሙ አያሌው ጋር ያደረግነው ውይይት ያበቃው በታሳሪዎች ላይ የሚፈጸም ከባድ ምርመራ ብዙዎችን ለከፍተኛ የጤና ቀውስ እንደዳረገ ሲዘረዝሩ ነበር። ወደ ኋላ መለስ ብለን ከተናገሩት በማስታወስ ወደ ምሽቱ ዝግጅት እናልፋለን። አቶ ሀብታሙ፣ አንድ ቀዝቃዛ እጅግ የሚቀዘቅዝ ግን ደግሞ በጣም ትንሽ ነገር በይዘቱ ሲታይ ትንሽ ነገር አለ። እሱን እዚህ መሃል አናቴ ላይ በጀርባ በኩል ይዞሩና ያስቀምጡታል። የኩርኩም ያህል በስሱ በሱ መታ ያደርገዋል። በዛን ጊዜ ራስን ትስታለህ። ራስህን ስትስት ምንድነው የተፈጠረው የሚለውን አታውቅም። ከተወሰኑ ደቂቃዎች በኋላ ወይም ከተወሰኑ ሰዓታት በኋላ መንቃትህን አታውቅም። ሰዓታት ወይም ደግሞ ደቂቃዎች ነው ወይ ራስህን ስትይ ቆየው የሚለውን አታውቅም። ምን እንደተፈጸመብህ አታውቅም። ተናግረህ ይሆን ወይስ አልተናገርክ ይሆን የምታውቀው ነገር የለም። ይሄ ከባድ ነው። ምን እንደሆንክ ለመረዳት አስቸጋሪ ስለሆነ በኋላ በሂደት እድሉ ገጥሞ የመታከም እድል ካገኘህ ጉዳዩ ለጊዜው ከሚያደርስብህ ጉዳት ማገገም ከቻልክ የምትረዳው ነው። አንዳንዶቹ ይሄንን እድል ሳያገኙ በህይወት መኖር መቆየት ያልቻሉና የሞቱም አሉ። አቶ ሀብታሙ አያሌው በቀጣዩ ውይይታችን በስፋት የዘረዘሩትም በክፍል አንድ ስለጀመሩት በታሳሪዎች ላይ ይፈጸማል ስላሉት ከባድ የሰቆቃ አይነቶች ነው። እምነቴና ኢትዮጵያዊ ጨዋነቴ ለመግለጽ የሚከለክለኝ ሌሎች ሰቅጣጭ ምርመራ ዘዴዎችም አሉ ያሉት አቶ ሀብታሙ እነዚህ አንደ ተጠበቁ ሆነው የሚከተሉት ይገኙበታል ሲሉ ይዘረዝራሉ። ሌላው ግራና ቀኝ ኩላሊትህን በጣት እየወጉ ለላይላይ ሽንትህን ትሸና የማድረግ የሚወሰድ እርምጃ አለ። በተለይ መጀመሪያ በቁጥጥር ስር ሲያውሉ ፊታቸው ሸፍነው ወዳልታወቀ የስውር እስር ቤት የወሰዷቸውን ሰዎች እዛ ያልታወቀ የስውር እስር ቤት ውስጥ በእንደዚህ አይነት መልኩ ወንበር ላይ ታስሮ ላዩ ላይ እየተጸዳዳ እነሱ ሲገቡ እንዳይሸታቸው አፍንጫቸውን በጨርቅ አስረው ማስክ አርገው እየገቡ ስቃይ ፈጽመው ይወጣሉ። የሚፈልጉትን ነገር ጽፈው የሚሉትን ነገር እሺ ብሎ ከፈረመ በኋላ ወደ ማዕከላዊ ያመጡታል። የዚህ ሰለባ ከሆኑ መካከል በእንደዚህ አይነት መልኩ እንዲፈርሙ ከተደረጉ መካከል እና አበበ ወርጌሳን ማንሳት ይቻላል። እንዲህ አይነት ግፍ ከተፈጸመባቸው መካከል እነ ለንጂስ አለማየሁን ማንሳት ይቻላል። እንዲህ አይነት እጅግ ሰቅጣጭ ስቃይ ከተፈጸመባቸው ሰዎች መካከል የጎንደሮቹ እነ አንጋው ተገኝ፣ አግባው ሰጠኝ፣ እንግዳው ዋኘው፣ እነ አባይ ዘውዱ የመሳሰሉ ይህንን ፈተና ያለፉ ልጆችን ማስታወስ ይቻላል እና የአየር ኃይል ልጆችን በእንደዚሁ ተመሳሳይ ሁኔታዎች ውስጥ እንዳለፉ አስታውሳለሁ። እንግዲህ በጣም ከባድ እና ፈታኝ ከሚባሉት ይሄንን መካከል ይሄንን ልጠቅስ ብችልም ሌሎች ግን መናገር የሚቸገርባቸው ኢትዮጵያዊ ጨዋነት የሚገድበኝ ላነሳቸውም አልችላቸው ከዚህ ትንሽ ወጣ ያሉ ከሰብአዊነት ፍጹም ከሰብአዊነት ከሰብአዊ ርህራሄ ውጪ የሆኑ ኢትዮጵያዊ ሃይማኖት ሙስሊምም ሆነ ክርስቲያን ኢትዮጵያዊ ሃይማኖትህ ወይም እንዲሁ ኢትዮጵያዊነትህ ብቻ የማይፈቅድልህ ነውር የሚባሉ ተግባራት ይፈጸማሉ። እንደው በመጨረሻው እንደ አንድ ምሳሌ ለመጥቀስ ያክል ከዚህ ውጪ የማልጠቅሳቸው እንደተጠበቁ ሆኖ ባህሩ ደጉ የሚባለው በእኛ መዝገብ ላይ ዘጠነኛ ተከሳሽ የነበረው ልጅ ለፍርድ ቤትም ቀርቦ ለዳኞቹ በግልጽ እንዳስረዳው አንደኛ ከጎንደር የመጡትን የመጡበትን ቦታና የተገኙበትን ማህበረሰብ ስም እየተጠቀሰ እናንተን እንዲህ አድርገናችኋል፣ አይደለም ቀበቶ ሱሪያችሁን አስወለቃችኋል እየተባሉ እየተባልን
ስንሰቃይ የነበረው የውክልና ስቃይ ነው። የተገኘሁበትን ማህበረሰብ ወክዬ ነው የተሰቃየሁት። ብቻዬን አይደለም፣ ምክንያቱም አንተ ከነዚህ የተገኘህ ነህ የተባልክ ነው የምትሰቃየው። እኔ እነሱ የሚያደርጉት ነውር ስለማይጠቅም አላነሳም። ከዚህ በላይ ብዙ ማለት ብቻለም ባህሩ ደግሞ ጉራጌ ብሎ ታጋይ እየተባለ ሲሰቃይ እኔ አማራን ሹሩን አሰልቀናል የተባልኩ ስገረፍ ወይም የጎንደር ልጆች ያንን መከራና ስቃይ ጎጃም ልጆች ያንን ፈተና ሲቀበሉ ይሄንን ፈተና የሚያደርሱብን ሰዎች ይነግሩን የነበረው በውስጣችን ከባድ ጥላቻ እንዲያድር እጅግ አመሯችን እንዲፈተን እኛ እንዲህ ነን ይያሉ የተወለዱበትን ስፍራ እየተቀሱ እኛን በወል ካንድ ብሄር ጋር ካንድ የብሄር አባላት ጋር በሙሉ ከህዝብ ጋር የመረረ ጥላቻው ስለመቅጣት እኛ በሁለቱ መካከል በድርጅትና በህዝብ መካከል ላለው ግልጽ መስመር ብዥታ ባይኖርብኝም ትግሬ ማለት እንዲህ ነው ይያለ ሲገርፍ ሲያሰቃይ ለማሰቃየት የተፈጠረ ህዝብ አለ ወይ ብለህ እንድትጠይቅ የሚያደርግ ጨካኝ የጨካኝ ተግባር ሲፈጸምብህ ከማየት በላይ ከባድ ነገር የለም። ባህሩ ደግሞ በእንደዚህ አይነት መንገድ ስቃይ የተቀበለ ሽንቱ አምልጦት ከግፉ ከድብደባው በዛት ሽንቱን አምልጦት ምንጣፍ ላይ ቢሸና አስጎንብሰው እንደ እንሰሳ ሽንቱን እንዲልስ እንዳደረጉት ፍርድ ቤት ቀርቦ ለዳኞች ይሄንኑ አስረድቷል። ጥፍሩ በጉጠት እየተሳበ እየተነቀለ በፒንሳ ይዘው እግሩን ጥፍሮች በሙሉ እየነቀሉ ያሰቃዩት አበበ ካሴ የተፈጸመበትን ግፍ እንዴት አይነት ዘመን ላይ ደረስን የሚያሰኝ እጅግ ከባድ ዘግናኝ መከራዎች ነበሩ። ሌሎች ቅድም ያልኳቸው ነውር ስለሆኑ የማልገልጻቸው ነገሮች እንደተጠበቁ ሆነው በአካል ላይ የሚደርሱ ጉዳቶች፣ በህሊና ላይ የሚደርሱ ጉዳቶች ከባድ ነበረ። ሁላችንንም ከሁሉም የኢትዮጵያ ክልል ወደዛ የሰቆቃ ቦታ ገብተን የታሰርን ሰዎች ያን መከራ የተቀበልን ሁሉ በአንድ ነገር የምንስማማ ይሄ ስርዓት በሚያደርስብን ስቃይ ስጋችን ላይ የደረሰው ጉዳት ህሊናችን ላይ ከደረሰው ጉዳት ጋር ስናመዛዝነው ዱላቸው ስጋችንን ስድብና ማዋረዳቸው አጥንታችንን የሚያደቅ ህሊናችንን እጅግ የሚጎዳ ነበረ። እኛ የተገኘንበት ማህበረሰብ ምናልባት በኢትዮጵያ ውስጥ እቺ እነሱ አሁን የሚገዟት ሀገር እንድትፈጠር እቺ እነሱ የሚገዟት ሀገር ነጻ ሆና እንድትኖር በየሜዳው በሁሉም የኢትዮጵያ ጥግ አንዲት ቦታ ሳይወሰኑ አንዲት መጠሪያ ሳይኖራቸው ኢትዮጵያዊ ነን ብለው በየቦታው ከተዋደቁ አያት ቀድማያቶች የተገኘ ሆነን ሳለ ልንሸለም ሲገባ የነሱ ልጆች እየተባልን መሰቃየታችን ያሳዝናል። በኢትዮጵያ ታሪክ ውስጥ ሁልጊዜም ሲነሳ ይኖራል። ይሄ ስርዓት ቢያልፍም በታሪክ ውስጥ ግን የፈጸሙት ግፍ ሁልጊዜም እየተነሳ እንደሚቀጥል ይሰማኛል። በእኔ በኩል ከባድ ሁኔታ ውስጥ ነው ያለፉት። አቶ ሀብታሙ እርሶ እንዴት ነው ወዲህ ወደ አሜሪካ መምጣት የቻሉት? ባለቤቶና ሴት ልጆም አሉ አብሮት? ትክክል ነው። እንግዲህ እኔ በከፍተኛ ህመም መሰቃየት የጀመርኩት ማዕከላዊ ከገባሁ በኋላ ቅድም ልገልጽልህ እንደሞከርኩት የቹ 10 ደቂቃ የጠዋትና ማታ ሽንት ቤትም ከተከለከልኩኝ በኋላ በተለይ በከፍተኛ ሁኔታ የደም ስሮች መበጣጠስና ሽንት ቤት ሲቀመጥ ከፍተኛ ደም መፍሰስ ችግር ያጋጥመኝ ጀመር። በዛም በተከታታይ ከፍተኛ እብጠት ተፈጠረ። መንቀሳቀስ እስከምቸገር ድረስ አንደኛው እግሬ በተፈጸመብኝ ግፍ እግሬ መርገጥ ማልችልበት ደረጃ ደረሰ። ወደ ፍርድ ቤት ሲሄድም እየተደገፍኩ ነበር በሰው የሚሄደው። ከዚህ ሁሉ በኋላ የነበረብኝን ህመም በተለይ ወህኒ ቤት ለህክምና በተደጋጋሚ 2-3 ጊዜ ወደ ዘውቢቱ ሆስፒታል ሄጄ ነበር። እኔ ሄዳለሁ፣ ደም ከኔ ይቀዳል፣ ምርመራ ይደረጋል። በቀጣዩ ቀጠሮ መልሶ ባጃቢ ሆስፒታል ሲሄድ ውጤቴ ይጠፋል፣ ለዚህ ኃላፊነት የሚወስድ የለም። 3-4 ጊዜ በዚህ መልኩ ተሞከረ። ከዛ በኋላ መታከም እንደማልችል ስለገባኝ ለፍርድ ቤት እንደገና ይሄንኑ ጉዳይ አስረዳው። ለመጨረሻ ጊዜ ታዝዞ ሄድኩኝ። ሐኪሞቹ በአስቸኳይ እንዲተኛ፣ ይሄ ማስረጃ በእጄ ያለ የሚገኝ ነው፣ በአስቸኳይ ተኝቶ እንዲታከም እጅግ ከባድ ሁኔታ ላይ ነው ያለው ብለው ትዕዛዝ ሰጡ። ማረሚያ ቤቱ ግን እኔ ተኝቼ እንድታከም ፈቃደኛ አይደለሁም በማለቱ ብቻ ህክምናውን ሳላገኝ ቀረው። በዚህ ምክንያት ህመም የተባባሰ። ከእስር ቤት ስወጣ ሰርድ ዲግሪ የሚባለው 3ኛ ደረጃ ሄሞሮይድ ዴቨሎፕ አድርጓል። እግሬ ላይ ያሉ ቬኖች ከፍተኛ ዳሜጅ ደርሶባቸዋል። ግራና ቀኝ ሁለቱ ኩላሊቴ ጠጠር ነበረው፣ ብላደሬም ጭምር ጠጠር ነበረበት። ስለዚህ ከባድ ስቃይ ውስጥ ነው የነበርኩት።
ከወጣሁኝ በኋላ ህክምና ለማድረግ ባገር ውስጥ ሞከርኩኝ። በተለይ የሄሞራይዱ ደረጃ ባገር ውስጥ ሊታከም የማይችል በመሆኑ በማደንዘዣ ከአራት ወር በላይ እጅግ በጣም በሚያሳዝን ሁኔታ ከ200 ሚሊ ግራም ወይም ከ2 አምፒውል በላይ የማይፈቀድ ሃይሊ ድራግ የሆነ መድኃኒት 16 አምፒውል ኦቨር፣ ያ ማለት 16 አምፒውል ኦቨርዶዝ እየተወጋሁኝ ነበረ ለአራት ወር የቆየሁት። ከዚያ በኋላ አኪሞቹ የደረሱበት ድምዳሜ ማማከራቸው የሚያማክሩኝ በግል የመጡ የሚያዩን ባለሙያዎች የደረሱበት ድምዳሜ ይሄ የሄሞራይዱ ሌቭል ወደ ካንሰር ደረጃ ከፍ ብሏል የሚል ነበር። ስለዚህ ሁሉም ነገር አብቅቷል ተብሎ ሲታሰብ የመጨረሻው የኢትዮጵያ ህዝብ በሙሉ ዳረስ ከዳር በውጭም በውስጥም እየለመነ ዓለም አቀፍ ማህበረሰብ ተቋማት በሙሉ እየለመኑ እዛ ደረጃ ደርሶ ህይወቴ እስከምታልፍ ድረስ የኢትዮጵያ መንግስት ፍቃደኛ ሳይሆን በመቅረቱ ብቻ ህክምና ሳላገኝ ቀረሁ። መጨረሻ ላይ ከዚህ በኋላ በኔ ግምት አይድንም ብለው ሲያስቡ የፍርድ ቤቱ ጉዳይ እንዲያበቃ ተደረገ። ከዚያ በኋላ የአሜሪካን ኤምባሲ ለህክምና ወደ አሜሪካ እንዲሄድ ጥያቄ አቀረብኩኝ። በዚህ በአሜሪካ ያሉ ኢትዮጵያውያን ደግሞ የህክምና ወጪን ለመሸፈን ገንዘብ እያሰባሰቡ ነበር እንደሚታወቀው። ስለዚህ የአሜሪካን ኤምባሲ ባለቤቴ እንድታስተማመኝ ፈቀደ። ስለዚህ ባለቤቴ በአስተማማኝነት እንድትመጣ ቪዛ አገኘች፣ እኔም ለመታከም ቪዛ አገኘው። ልጃችንን ደግሞ ለማንም ስለማንተዋት አብረን ይዘን ነበርብን። አብረን መጣ እንድንወጣም ቢያንስ መንገድ ካገኘን በኋላ መጨረሻው የኢሚግሬሽን ማህተም ተመቶልን እንድንወጣ የተመታልንን ይዘን ዌይቲንግ ሩም ላይ እየጠበቅን ያለ ደግሞ እነዚሁ ግፍ የማይሰለቻቸው የደህንነት አባላት አሁንም ከልጄ ጋር እና ከባለቤቴ ጋር ተቀምጬ ሳለ ዌይቲንግ ሩም ላይ መጥተው ከበቡኝ። እንደገና አንስተው ወደ አንድ ክፍል ለብቻ የወሰዱኝ፣ ሻንጣዎቼን ዘረጋግፈው ሰነዶቼን የሚፈልጓቸውን የያዝኳቸውን ሰነዶች የሚወስዱትን ወሰዱ። ወደ ካርጎ የገባው ሻንጣዬ ላይ የነበሩ የቪዲዮ ካሴቶችን ወሰዱ። እጅግ በጣም በሚገርም ሁኔታ እንዴት ልታልፍ ቻልክ? ማን አሳለፈ ይሉኛል። ቪዛም አሳየዋቸው። እነሱ ቦርደር ማህተም የሚመጣው አካል እንደመታልኝ እኔ ከሰማይ ልወርድ አልችልም፣ አልፌ ነው እዚህ እየጠበቅኩ ያለሁት አልኳቸው። በእንደዚህ አይነት ሁኔታ በጣም አቢዩዝ አድርገው ኢትዮጵያ የኔ አይደለችም ብዬ እንድል የሚያደርግ እጅግ በጣም ከባድ ነገር ፈጽመው እንደገና ወድፊትህን ወደ ሀገርህ እንዳትዞር የሚያደርግ ማስገደጃዎች ፈጽመው ነው እንደወጣም የተደረገው። እና በዚህ መንገድ ነው በአጠቃላይ ከሀገር የወጣው። በዚህም በዚያም በውጭ ሕክምና ለማግኘት ይችል ዘንድ በጠየቀው መሰረት ተፈቅዶለት መውጣት ችሏል። ይሄ በራሱ የመንግስትን በጎ ስራ ያመለክታል ለሚሉ ወገኖችስ? አጭር ነገር ነው በዚህ ላይ እንደዚህ ለሚሉ ወገኖች አጭር ነገር ነው የምላቸው። ፕሮፌሰር አስራት ወልደየስ የአማራ ህዝብ ከሌላው ተለይቶ የህወሓት መንግስት በጠላትነት ፈርጆ በግልጽ በማኒፌስቶቸው አስቀምጠው ጠላት ነው ብለው ሲያበቁ ሊያጠፉት ስለሆነ ራሱን ለመጠበቅ መደራጀት አለበት ብለው በመነሳታቸው የፖለቲካ እስረኛ ሆኖ ግፍ ተፈጽሞባቸው እንደማይድኑ ሲረጋገጥ ህክምና እንዲያገኙ እሳቸውም ከሀገር መውጣታቸው ይታወቃል። ነገር ግን ሁሉ ነገር ካበቃ በኋላ ስለነበረ ፕሮፌሰር በህይወት መቆየት ሳይችሉ ቀርተው ሞተዋል። ስለዚህ የስርዓቱ በጎነት ሳይሆን አብቅቶልሃል ብለው ሲያስቡ ለቀቁኝ። በእነሱ የታሰበብኝ ክፋት ሳይሆን በፈጣሪ የታሰበልኝ በጎ ነገር እያሸነፈ እግዚአብሔር ከኔ ጋር ሆኖ በእውነት የኢትዮጵያ አምላክ ከኔ ጋር ሆኖ የኢትዮጵያን ህዝብ እንባና ጸሎት ሰምቶ በሁሉም በየሃይማኖቱ ያደረገው እንባና ጸሎት ሰምቶ ለዚች ከልጅነቷ ጀምሮ አንድም ቀን ከአባቷ ጋር በደስታ ሳታሳልፍ መከራ ያየች ልጅ እንድትጽናና እግዚአብሔር ወዶ ህይወቴ በመትረፉ ሊመሰገን የሚገባው ወደ እግዚአብሔር ሲያነባ የነበረው የኢትዮጵያ ህዝብና በፍጹም ልቤ የማምነው የድንግል ማርያም ልጅ እግዚአብሔር ነው መመስገን ያለበት ለኔ እንጂ የኢትዮጵያን መንግስት የማመሰግንበት አንድም ምክንያት የለኝም። አሁን ጤንነቱ በምን ሁኔታ ላይ ይገኛል? አቶ ሀብታሙ ኦፕራሲዮን አርገው በጥሩ ሁኔታ እንደተጠናቀቀ ሰምተናል። እንኳን ደስ ያለው ማለት እንፈልጋለን በዚህ አጋጣሚ። እጅግ በጣም አመሰግናለሁ። ሶስተኛ ደረጃ የሄሞራይድ ቀዶ ህክምና ተደርጎልኛል። በአሜሪካ ዋሽንግተን ዲሲ የጆርጅ ታውን ዩኒቨርሲቲ ሆስፒታል ነው፣ ኮሎሬክታል ሴንተር ነው። እንግዲህ በጥሩ ሁኔታ ነው የተጠናቀቀው። ዩኒቨርሲቲ ሆስፒታሉ ሄሞራይድ
እንዲህ አይነት ጉዳት የሚያደርስ ስለመሆኑ ለዩኒቨርሲቲ ሆስፒታሉ ፈርስት ኤክስፒሪየንስ የመጀመሪያ ተሞክሮ ነው ተብሎ የተመዘገበ ነው። እኔ የደረስኩበት ደረጃ በርካታ ቬኖች ዳሜጅ ሆነዋል። በርካታ ኢትዮጵያውያን ባሉበት ቀዶ ህክምናውን ያጠናቀቀው ዶክተር የተናገረው ነው አሁን የተናገርኩት ለዩኒቨርሲቲ ሆስፒታሉ ይሄ የመጀመሪያ ተሞክሮ ነው ሄሞራይድ በዚህ ደረጃ የሚያድግ በዚህ ደረጃ ቬኖች ላይ ጉዳት የሚያደርስ መሆኑ እንደ መጀመሪያ ልምድ ተደርጎ የተመዘገበ ነው። ይሄ የነበርኩበትን ደረጃ ያሳያል። ኢትዮጵያውያን የረዱኝ ሐኪሞችም በእኛ አገር ህክምና መነካካት የሌለበት ነው ያሉበትን ምክንያት የበለጠ እዚህ ያለው ዩኒቨርሲቲ ሆስፒታል ያረጋገጠው ነው። በመጨረሻው ቴክኖሎጂ እንግዲህ በአለም ላይ ባለው በመጨረሻው ቴክኖሎጂ ተጠቅመው ህክምናው በተሳካው ሁኔታ ተጠናቋል። ከቁስሉ ያገገምኩ ያለውበት ሁኔታ ነው ያለው። እግሬ ላይ ለደረሰው ጉዳት ጆርጅ ታውን ዩኒቨርሲቲ ሆስፒታል ወደ ጆርጅ ዋሽንግተን ዩኒቨርሲቲ ሆስፒታል ሪፈራል ጽፈውልኛል። የእግሬ ህክምና ይቀጥላል። የኩላሊት ህክምናዬም በዚያው በጆርጅ ዋሽንግተን ዩኒቨርሲቲ ሆስፒታል ይደረጋል። እሱን ቀጠሮ እየጠበቅኩ ነው ያለሁት። አሁን ያለውበት የጤንነት ሁኔታ እግዚአብሔር የተመሰገነ ይሁን በጣም ጥሩ ነው። ሁሉንም በዚህ ረገድ የኔ ጤንነት የተሻለ እንዲሆን አስተዋጽኦ ላረጉም ሁሉ እኔም በዚሁ አጋጣሚ ላመሰግን ወዳለሁ። በመጨረሻ አንድ ጥያቄ ማንሳት ፈልኩ። በዚህ ሁኔታ ውስጥ ካለፉ በኋላ ወደፊት ወደ አገሮ ተመልሰው በትግሉ መቀጠል ፍላጎት አሉት? እኔ እንግዲህ እንደ ሀገር ለኢትዮጵያና ለህዝቧ ሲባል ለዚያ ክብርና ለዚያ ህዝብ ታላቅነት ሲባል መስዋዕትነት ለመክፈል የተሰጠው ነኝ ብዬ በግሌ አምናለሁ። ለኢትዮጵያ ህዝብ የሚጠቅም ትግል ለማድረግ ማንኛውንም ሌላ ተጨማሪ መስዋዕትነት ለመክፈል በእኔ በኩል ዝግጁ ነኝ። የኢትዮጵያ ሁኔታ ስታገል የነበረበትን የፓርቲ ፖለቲካ እንደገና በባሰ ሁኔታ አደጋ ላይ እየጣለ እንደሆነ ይታየኛል። ያም ሆኖ የምችለውን ሁሉ አስተዋጽኦ አበረክታለሁ። የምችለውን አስተዋጽኦ አበረክታለሁ ስል በምን መልኩ ነው አስተዋጽኦ ላበረክት የምችለው የሚለውን የጤናዬ ሁኔታ በሚገባ ከተሻሻለ በኋላ የምወስነው ቢሆንም አሁንም በእኔ እምነት ግን የነበርኩበትን የጀመርኩትን ትግል ለመቀጠል የሚያስችል የፖለቲካ አማራጭ በሀገር ውስጥ ካለ ለመታገል ዝግጁ ነኝ። ነገር ግን ወደ ሀገሬ መሄዴ እንደ ዶክተር መራራ ለከፋ ስር የሚዳርገኝ ከሆነ ተጨማሪ እነሱ መዳፍ ላይ ሆኜ እንደገና ሌላ ስቃይ እንዲፈጽሙብኝ መፍቀድ ፖለቲካሊ ትክክለኛ ውሳኔ ነው ብዬ አልወስድም። ምንም ይሁን ምን ግን ይሄንን ስለሚያደርጉ ብዬ ደግሞ ከሀገሬ ወጥቼ የምቀርበት ምክንያት የለም። ምን አይነት ስራ መስራት አለብኝ ለዛች ሀገር የሚለውን ግን ለመመለስ የምችለውን ሁሉ ጥረት እንደማደርግ እርግጠኛ ነኝ። በዚህ በኩል አሁን ያለው የፖለቲካ ሁኔታ ግን መታዘብ የምችለው ያንን የሚፈቅድ ሆኖ አይደለም ያለው። ሰላማዊ ትግሉ በአጠቃላይ እጅግ ከፍተኛ አደጋ ውስጥ እንደሆነ ይሰማኛል። አሁን ያሉ የድርድር የመሳሰሉት ሂደቶችም ያንኑ ነው የሚያሳዩ። አቶ ሀብታሙ አያሌው ለሰጡኝ ሰፊ ማብራሪያ ከልብ አመሰግናለሁ። እኔም አመሰግናለሁ። የተከበራችሁ አድማጮች፣ ቀደም ሲል እንደገለጽ ነው መንግስት በአቶ ሀብታሙ አያሌው ላይ ያቀረበው ክስ በአሸባሪነት ከተፈረጀው ግንቦት ሰባት ጋር በማሴር በአገሪቱ የተለያዩ ክፍሎች የሽብር ተግባር ለመፈጸም ተንቀሳቅሷል፣ ይህንንም ደርሰንበታል የሚል ነው። አቶ ሀብታሙ አያሌው እስር ቤቶች ውስጥ ይካሄዳሉ ሲሉ በዘረዘሯቸው የምርመራ አይነቶች ላይ የመንግስትን አስተያየት ለማካተት ወደ ተለያዩ ፖሊስ ጣቢያዎች ያደረግናቸው የስልክ ሙከራዎች ለጊዜው እንዳልተሳኩ ወደፊትም እንደምንቀጥል እንገልጣለን።